ናይስ ታምራላችሁ። እሺ እንኳን ደህና መጣችሁ እንኳን ደህና መጣችሁ በድጋሚ እዚህ በስቱዲዮ የተገኛችሁ እንዲሁም ደግሞ በየቤታችሁ በኢቢኤስ ቴሌቪዥንና በተለያዩ የኢቢኤስ አማራጮች በተለያየ ዓለም ክፍል ያላችሁ እምንወዳችሁ ያፍታ ጨዋታ ተጀመረ። ናይስ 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 እንግዲህ በእያላችሁበት በአፍታ ጨዋታ ዘና እንድትሉ እኔ ቴዲ ቤር አብራያችኋለሁኝ። ይመቻችሁ። በአፍታ ጨዋታ ድንዛዜ ፍዛዜ ትካዜ የለም። እንግዲህ ጨዋታ ካለ መፍጠንና መዘግየት ያልሸነፍ ባይነት ግብግብ እነዚህ ሁሉ በዚህ በአንድ ሰዓት ጊዜ ውስጥ ያስበላሃኝ ያስበላሽኝ ወቀሳ እነዚህ ሁሉ በዚህ አንድ ሰዓት ጊዜ ውስጥ በመንወዳቸው ኳክብትና አብራዋቸው በሚጫወቱ ቡድኖች መካከል ይካሄዳል ግብግቡ። ዋው ናይስ። እናንተ ደግሞ ለመደገፍ በጣም ተዘጋጅታችኋል። በየምትደግፉት ቡድን የኛ ልጅ በርቺ በርቺ የኛ ልጅ በርታ በርታ ማለት ይቻላል ማለት ነው። ያፍታ ጨዋታ እያንዳንዱ ጨዋታ በ60 ሰከንዶች ተከፋፍሏል። ተጫዋቾች የጨዋታው አሸናፊ ለመሆን በተሰጣቸው የ60 ሰከንድ ጊዜ ውስጥ በፍጥነትና በቅልጥፍና መጫወት ይጠበቅባቸዋል። ባፍታ ጨዋታ ብዙ ሽብሮችን ይዞ እንደ ተመኘዋት አገኘዋት እያለ ያፍታ ጨዋታ ብዙ ሽብሮችን ሊሸልም እንደሚችል ሁሉ ጥሩ ለተጫወተ ማለት ነው። ብዙ ላልተጫወተ ደግሞ ያው የተሸነፈ ምንም ብር ሳይዝ ወደ ቤቱ ሊሄድ የሚችልበት አጋጣሚ ይፈጠራል ማለት ነው። ያፍታ ጨዋታ በሁለት የቡድን አባቶች የሚመራ ሁለት ቡድኖች ይኖሩታል። በሁለቱ የቡድን አባቶች ስር ደግሞ ሁለት ተጫዋቾች አሉ። አሁን የዛሬውን ኮከቦች የዛሬውን ተጫዋቾች የምንወዳቸው የምትወዷቸውን ልጠራላችሁ ነው። በሶስተኛው የጉማ አዋርድ እጩ ነበረች። በርካታ ፊልሞችን ተውናለች። ተወዳጇ ተዋናይ ምንወዳት ሰገን ይፍጠር። እንኳን ደህና መጣሽ። እንኳን ደህና ቆየኸኝ። እንኳን ደህና ቆየኸኝ። እሺ ሰምታችኋል አይደል? እንኳን ደህና ቆየኝ ብላለች። እንዴት ነው አሁን የሚቀጥለውን ተወዳዳሪ ልጠራ ነው? አንቺ እንዴት ነው ያለሽ ዝግጁነት? በጣም ሬዲ ነኝ። ተዘጋጅተሻል? ስለዚህ በዚህ በአፍታ ጨዋታ ተጫውተሽ ብሩን ጠቅለል አድርገሽ የሚቀጥለውን ፊልምሽ ላይ የሆነ ነገር ልታዩ የተዘጋጀሽ መስለኛል። በሚገባ አይደል? እሺ አሁን ደግሞ ሌላኛውን የቡድን አባት ጠራላችኋለሁ። በርካታ ፊልሞችን ተውኗል። በሁለት የሽልማት ዘርፎች በ8ኛው ኢንተርናሽናል ፊልም ፌስቲቫል እና በመጀመሪያው የጉማ አዋርድ በረዳት ተዋናይነት ሁለት ሽልማቶችን አግኝቷል። አስራት ታደሰ ተዋናይ አስራት ታደሰ አስራት እንኳን ደህና መጣ። ኦኬ በጣም ጥሩ ነው። በጣም ጥሩ ነው። እንዴት አገኘሃት ተወዳዳሪህን? አንላቀቅም ነው ማለት። ሰገን አይዞሽ። እኔ ያለው እሺ የማሊያም እኮ ተቀራራቢ ለብሼ የመጣሁት ወደ አንቺ ለማዳላት ነው። አስራት አቤት አለው ከሁለታችሁም ጋር። እሺ እሺ አሁን ደግሞ በእነሱ ስር ሆነው የሚጫወቱትን ተጫዋቾች ጠራላችኋለሁ። በሰገን ስር የሚጫወቱት ይርጋለምና ሄለን። ናይስ ናይስ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ ተወዳዳሪዎች። አሁን ደግሞ በአስራት በኩል ሆነው የሚጫወቱትን ጠራለሁኝ። ጌታውንና መቅደላዊት።
እንኳን ደህና መጣችሁ እንኳን ደህና መጣችሁ እሺ እንግዲህ ያው ሁሉም ተዘጋጅተዋል እንደምታዩአቸው ናቸው በአንድ ወቅት አንድ ላይ የሰራችሁት ፊልም አለ አይደል ስለዚህ ውድድር ስናስብ እነዚህ ሰዎች የተለያየ ፊልም ላይ አንድ ላይ ሰርተዋል እና አሁን አንድ ላይ ቢጫወቱ እንዴት አይነት ውጤት ሊያመጡ ይችላሉ ብለን ያሰብን ነበር ኦኬ ነው አዎ እንትን እዛ ላይም እንደዚህ ደርቢ ነበር አሃ አሁንም ደርቢ ነን እንግዲህ የሚያሸንፈውን እናያለን እናያለን ተመልካቾቻችንም አሉ እናንተም አላችሁ እንፈርዳለን አሁን ተጫዋቾች የክብር ቦታቸው እንዲይዙ በአክብሮት ጋብዛለሁ ቦታ ቦታችን ያዙ ናይስ ያው እንግዶች በድጋሚ እንኳን ደህና መጣችሁ ወደ ጨዋታው በቀጥታ ከመግባታችን በፊት ስለ ተወዳዳሪዎቻችን ያው አንዳንድ ነገር ለእናንተ እናደርሳለን ተወዳዳሪዎች ለመደገፍም እንዲያመቻቹ በየትኞቹ ጨዋታዎች ላይ እንደሚያተኩሩ እንደነበረ በልጅነታቸው እንዲሁም ደግሞ አሁን በስራ ላይ ስለሰሯቸው አንዳንድ ነገሮች እናነሳለን ሰገን ካንቺ ልጀምርና በጣም ብዙ ኦዲየንስሽ የሚያቀሽ ሚስቴን ቀሙኝ የተባለው ፊልም ላይ አንድ የሆነ የምታወጫት ድምጽ አለች እባክሽ እስቲ ለተመልካቾች ያቺን ድምጽ አሰሚን እስቲ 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 ዋው ናይስ ምንድነው ያለው አዲስ ነገር እና በዛ በእጩነት ሲወቅት የነበረው በየትኛው ፊልም ላይ ነው ታጨሽው አሁን ደግሞ ምን አዲስ ነገር አለ እስቲ እሱንም አንዳንድ ነገሮች ንገሪ ታጭቼ የነበረው በሚስቴን ቀሙኝ ፊልም በዚሁ ፊልም ነው እሺ እና አሁን ደግሞ እየሰራ ያሉት ፊልሞች አሉ ቀረጻ ላይም ያለውባቸው ፊልሞች አሉ ያው ከኦዲየንስ አልጠፋውም አለው ያልኳችሁ ነው ናይስ ባብ አዳዲሶቹ ፊልሞች ያው በጉጉት እንጠብቃቸዋለን ወደ አስራት ደግሞ እንሄድና አስራት እንዴት ነው ያለው ነገር ግጥም እየጻፍክ እንደሆነና አሁን አንድ ግጥም ወደ ገበያ ሊወጣ በዝግጅት ላይ እንዳለ የሚሰማ ነገር አለ እና እሱንና ያኛው ደግሞ በሁለቱ ፊልሞች የተሸለምክበት ጊዜ ነበር የመጀመሪያው የጉማ ፊልም ላይና የ8ኛው ላይ ከዛ በረዳት ተዋናይነት ተሸልመሃል እዛው ውስጥ ያለው ነገር እስቲ ለተመልካቾች አፕዴት አድርገን በነገራችን ላይ አቀማመጥ በጣም ተመችቶኛል ዘና ማለት ይሄ በራሱ አንድ እንትን ነው ታቃለ አረ ለተወዳዳሪ ላይ የሚፈጠረው የስለን ቡላ እንትን አለው አዎ ሆምብዬ ነው ሆምብላ ያረከው ነው አረን አንድ ወሉ አንድ ወሉ እሺ ንገረን አስራት አዎ ለኔ ሁለቱም ክላሲክ የሆኑ ፊልሞች ናቸው ምክንያቱም ከማንኛውም የፊልም ተመልካች ህሊና ውስጥ የማይወጡ ፊልሞች ናቸው ለኔም ልዩ ቦታ ነው ያለኝ ለነሱና የመጨረሻው ቀሚስ ዘ አሜዚንግ ዋን ሙቪ በጣም ነው ሞዶ በሱና አልሽ በቫላንታይን ነው ዩ ኖ ሁለቱም ፊልም ላይ አትሊስት የኔ ፎቶ የለም ስሜ እንኳን ነው እንጂ አላውቅም ግን ሁለቱም ላይ በሰፖርተር አሸንፍ ያለውና ለኔ በቃ የልጅ ያል የሚሰማኝ ፊልሞች ነው ናይስ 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 ቫላንታይንን ቫላንታይን ያነሰዋል አሉ አንተ በቫላንታይን ፊልም ረዳት ተብለ ተሸልማል አይ በቃ ገብቶሃል አይደል እሺ አሁን ወደ ጨዋታው በቀጥታ እንገባለን ወደ ጨዋታው በቀጥታ ስንገባ ለተጫዋቾች ስለ የአፍታ ጨዋታ ህግና ደንብ እንዲሁም ለተመልካቾች በድጋሚ ማብራሪያ እንሰጣቸዋለን የአፍታ ጨዋታ 3 ዙር ጨዋታዎች አሉት እነዚህ 3 ዙር ጨዋታዎች በመጀመሪያው ዙር ጨዋታ 5 ጨዋታዎች አሉ እነዚህ 5 ጨዋታዎች እያንዳንዳቸው 1000 ብር የሚያስገኝ ጨዋታዎች ናቸው 5ቱ ጨዋታዎች ማለት ነው በመጀመሪያው ዙር ጨዋታ 5 ጨዋታ ተጫውታችሁ ድምሩ ተደምሮ አብላጫ ነጥብ ያለው የ5000 ብር ተሸላሚ ይሆናል የ5000 ብር ተሸላሚነት ብቻ አይደለም በ5000 ብር ተሸላሚው መልካም ፈቃደኝነት ወደሚቀጥለው ዙር
የመሽጋገርና ያለ መሽጋገር ነገርም እዛ ጋር ይወሰናል። አንደኛው ተሸናፊ ቡድን እዛ ጋር ይሰናበታል ማለት ነው። ቀጣዮቹን ሁለቶቹን እየተጫወትን ነግራቸዋለሁ። አይሻልም? ምን አይነት ጨዋታ ነበር የምታዘወትሪው በልጅነትሽ? ባስኬትቦል። ለና ማዘጋጀት ነበርብን ማለት ነው? ነበር። ተመልካቾች ልብ በሉ፣ ስትደግፏት ከባስኬት ጋር የተያዙት ነጥቦች ልብ ትላላችሁ። አስራት ፉትቦል። ናይስ። እሺ ሰምታችኋል፣ በየምትደግፉት ቡድን እናንተ ተወሰናላችሁ። አሁን ወደ መጀመሪያው ጨዋታ በቀጥታ እንሸጋገራለን። ጨዋታ 1። በዚህ ውድድር ተወዳዳሪው የተሰጡትን የቴኒስ ኳሶች ያነጠረ በኩባያዎች ውስጥ በመስሉ ላይ እንደሚታየው ይከታል። በ60 ሰከንድ ጊዜ ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል። አላልኳችሁ? ሰገን አየሽ፣ የቅርጫት ኳስ ባስኬትቦል በጣም የምትደግፈውና የምትጫወተው ጨዋታ ነው። ሰገን አጥሮ መጣ ያው ጠረጴዛ ላይ ቁጭ ብሎ እና ልናይ አይደለ? እሺ አሁን በቀጥታ ወደ ጨዋታው እንሄዳለን። ይሄ ጨዋታ የሚጀምረው ከነ ሰገን ቡድን ይሆናል። ማን ይጫወት? ራሷ እሺ ሰገን ተዘጋጅተሻል? የቅርጫት ኳሱ ነገር ይኸውልሽ እንግዲህ መጣ። ልትታይ ነው። ሳይለንት ነው የምታስገቢ ወይስ? ሳይለንት ይሻልሻል። እሺ ተዘጋጅ። 3 2 1 እንደሱ አይቻል። ጥሩ ነው። ሰላሳ ሰከንድ አለሽ። አዎ ፍጥነት እና ቅልጥፍና ይጠይቃል። በጣም አሪፍ ነው። ስንት አስቆጥረሻል? ቸኮልሽ ለመስማት? እሺ በቦታሽ እንነግርሻለን። ነጥቡን ስንመለስ እንነግራችኋለን። አሁን የጨዋታ ጊዜ ነው። ፍዛዜ፣ ድንዛዜ፣ ትካዜ የለም። ናይስ። አሁን ይሄንን ጨዋታ የነ አስራት ቡድን ይጫወታል። ማንን መረጣችሁ? ማን ይጫወት? ምክክር ይዘዋል። ጥሩ ነው። እንዴት ነው? ቀድሞ ያሰጣል። እሺ በጣም ጥሩ። የነ አስራት ቡድን ተወዳዳሪውን ልኳል። የሚተማመንበትን መክሮ ዘክሮ ተመካክሮ ተዘጋጅቷል። እሺ እንዳላነሳሹ። እሺ 3 2 1 ጥሩ ነው። ፍጥነትና ቅልጥፍና ይጠይቃል። በጣም ጥሩ ነው። በጣም ጥሩ ነው። ሰከንድ ተጠቃሚ። 30 ሰከንድ አለሽ። በጣም ጥሩ ነው። አዎ
አጅበንም አደርስሽ በቦታሽ በቦታሽ የሚገርም ነው የሚገርም ነው የሚገርም ነው በነገራችን ላይ ኮች አሰልጣኙ የቡድን ፊታውራሪው በጨዋታው መሃል አስተውላችሁት ከሆነ ምን ሲያረግ ነበር እንዴ እንዴስ ነው ወልጅቷ አልተማመነም እንዴ ይያልኩ ነበር ግን በጣም በሚገርም ሁኔታ የነሰገን ቡድን ደግሞ ራሷ ቡድን መሪዋ ሰገን በቃ ወንቅላቷን ወዝውዛ በጣም ተገርማባታለች ግን የሚገርመው ነገር አሁን ውጤቱን ልንገራችሁ የነሰገን ቡድን በመግፋት ቢሆን ኖሮ ጨዋታው ገፍቶ በመጣል ቢሆን ኖሮ ሰገን ራሷ 15 ቱሎም ምናምን ገፍታ ጥለዋለች ግን ነጥብ የሚሰጠው ሰገንዬ በመግፋት አይደለም በትክክል ጨዋታውን ተጫውተሽ ያስቆጠርሽው 3 ነጥብ ነው አይዞ የና አስራት ቡድን በላከው ተጫዋች ነይ በሚገርም ሁኔታ በትክክል ተጫውታ 11 ነጥብ አምጥታለች አምጥተዋል በዚህ መሰረት 11 ለ3 የና አስራት ቡድን እየመራ ይገኛል አሁን ወደ መጀመሪያው ጨዋታ 2 በዚህ ውድድር ተወዳዳሪዎች በጋራ ይጫወታሉ አንደኛው ተወዳዳሪ ግንባር ላይ በወገብ ላስቲክ የታሰረው ቀንድ ላይ ጎማዎችን እየወረወረ በቀንዱ ላይ ያንጠለጥላል በ60 ሰከንድ ጊዜ ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል አው እንግዲህ አሁን የምንገኘው የመጀመሪያው ዙር ሁለተኛው ጨዋታ ላይ ነው ጨዋታውን ደግሞ ከብሉፕሪንቱ እንደተመለከታችሁት ነው ግልጽ ነው አይደል እሺ አሁን ይሄን ጨዋታ በመጀመሪያው ጨዋታ ነጥብ ከጣለ ቡድን ነው የሚጀምረው በዚህ መሰረት ከናንተ ነው የሚጀምረው ማለት ነው ሰገን ማን ነው የሚጫወት ሁለቱ ተመርጠዋል እሺ እሺ ተዘጋጅሻል አንድ እንዳለ ለማስገባ ነው የተዘጋጀሽ ሶስት ሁለት አንድ አዘጋጅ ታ ቆሎ ነው በጣም ይገርማል ለቆጠራ ይፈልጋል ይሄ አንተ መቆጠራ ትችልም እሺ በወታችሁ በጣም ይገርም ነው ስንት ነው ይገፉ የእነሱ ስትራቴጂ ያወጡ ነው እንዴት ነው ነገሩ አይታችኋል አይደል እሺ እናስራት ማን ይጫወት ይሄን ጨዋታ? እኔ እጫወታለሁ። ከማን ጋር? ሁለታችሁ ወደ ሜዳው። ሚገርም ነው። 3 2 1 ፍጥነትና ቀልጥፍና
ምንድን ነው በሰው ሰላም ይገባው እንዴ ማን ቆጣሪ አረጋን ነይ አሪፍ ነው ሲወደው እሺ የና አስራት ቡድን በአስራት ወርዋሪነት ወንድማችን ቀላቢነት ያስራት አወራወር አልተመቻችሁም እንትኑ የሆነ ስታይሉ እንትን አሚላን ነገር ነይ ያስ ነይ ታማሽ ቆጣ አጂ በዚህ ውድድር የነ አስራት ቡድን 5 አስቆጥሯል። በዚህ መሰረት የነበራቸው 11 ላይ 5 ጨምረውበት 16 ሰገን ቀደም ከጨዋታው በኋላ የመጀመሪያው ጨዋታ ላይ መለሰችኝና ለታፈር ፈልጋ ነበር ፍርት ነገር ሊጀምራት ምንድነው ያልሽኝ አሁን ይው ተናገሪ በዝብፊት እኔ ብዙ ነበር ያስገባው እሱ ግን ይቆጠራልኝ ትንሽ ነው እኔ ማለት እሷ ብዙ አላስገባችም ብዙ ገፋች እንጂ ምስክር አረላችሁ እንዴ ለማንኛውም በዚህኛው ውድድር ደግሞ የነሱ በሁለቱ ተወዳዳሪዎቻቸው አማካኝነት በጣም የሚገርም ስትራቴጂያዊ የሆነ ነገር ተጠቅመው ሁለቱ ተወዳዳሪዎች ለነሰገን ቡድን 7 ነጥብ አስቆጥረዋል። አንተ አጨባጨብ ተመችቶኛል። እስቲ በዚህ መሰረት አሁን 7 አምጥተው 3 ነበራቸው 10 አሁን በቀጥታ ወደ ሚቀጥለው ጨዋታ እንሸጋገራለን። ጨዋታ 3 በዚህ ውድድር ተወዳዳሪው በጠርሙስ ላይ ያሉትን ካርታዎች ትንፋሹን በመጠቀም በጥንቃቄ እየጣለ የኬ ካርታዎች ጋር ሲደርስ ያቆማል። በ60 ሰከንድ ጊዜ ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል። እንዴ! አሺ ያው እንግዲህ እንደቀጠለ ነው ያለነው የአፍታ ጨዋታ ላይ ነው አሁን ጊዜው የጨዋታ ነው በዚህ በክረምት በየቤታችን ሆነን እየተጫዋወትን ነው እናንተም በእያላችሁበት እየሞከራችሁትም እንደሆነ ያስታውቀባችኋል ጨዋታው እንደቀጠለ ነው ሰገን አሁን ይሄ ጨዋታ የአፍታ ጨዋታ ከ60 ሰከንዶች ከጊዜ ከፍጥነት እንደዚህ ነገሮች ካሉ ነገሮች ጋር የተያያዘ ነው ከዚህ ጋር አያይዘሽ ስለ ጊዜ ምን ትያለሽ አንቺ በ60 ሰከንድ ጊዜ ውስጥ የኛ ላይፍ ያለው እንግዲህ በ60 ሰከንድ ውስጥ ነው ማለት ነው ላይፋችን የሚቀየረው ነው የማይቀየረው ፍጥነትና ቀልጥፍና ያ ባለችን ጊዜ ውስጥ ማድረግ ያለብን ነገር በተሰጠን ጊዜ ውስጥ ማግባቡ መጠቀም መቻል አለብን ናይስ ሰገን ኤንኑ ሳልጨምር ሳልቀንስ ለአስራት ነው ምን ትለናል አንተስ ከጊዜ ጋር በተያያዘ even if microsecondum ትልቁ ዋጋ አለ microsecondum ትልቁ ዋጋ አለ ስለዚህ የሚቀጥለውን ጨዋታዎቻችሁን ከ60 ሰከንድም እንደውም አልፋችሁ ወደ microsecondዎች ብታስገቡት ነው የሚሻላችሁ ይያለን ነው አስራት በጣም ደስ ይላል አሁን ጨዋታው እንደቀጠለ ነው ነጥባቸው 16 ለ10 እየተመራሩ ነው አጥቂና ተከላካይ ሆነዋል ይሄን ጨዋታ የምንጀምረው ከነ አስራት ቡድን ነው የሚሆነው ዝቅተኛ ነጥብ ከዚህ በፊት መነበረው ጨዋታ ዝቅተኛ ነጥብ ያላችሁ እናንተ ስለሆናችሁ ማን ነው የሚወዳደረው ማን ተመረጠ ወንድማችን አ
እሺ ተዘጋጅ 3 2 1 አይዞ እንዴ ማጥን አይዞ እንዴ አንሳ አንሳና ቀጥል አስተካክለ አስተካክለ ቀጥል አው አስተካክለ ቀጥል አይዞ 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 ሰከንድ አለ ኡፍ 30 ሰከንድ አለ ኡፍ ኡፍ አይዞ ኡፍ ኡፍ አሃ ሰከንድ አለ አይዞ ኡፍ 10 ሰከንድ አለ ቀጥል ነው እንዴ? ይበቃል እሺ። አስራት እንዴ ነው ጨዋታውን አስረድተዋል? ገብቷል አይደል? ገብቶኛል ግን ይከብዳል። ውሃ አርጋችሁበት አርምስ። እሺ አሁን ኤን ايو افرتني سامتاجو اون اينو جواتا ين سكن مودل يتعودا ماشي ما ني تشوت سكن والله ما جن تمرضوال لا 3 2 1 تجمر ارارار በጣም ጥሩ ነው። አንተኑን ፈጫዋቾች ያው በራሳቸው ግዜ ጨዋታውን ቀይረውታል። ጨዋታው እፍ ይያሉ ኬን ማስቀረዝ ነው ልክ እንደዚህ። እነሱ ግን ካርታ እየጣሉ ወደ መልቀም እንዴ ያልተባል እንጻይውል እንደማመጥ እንጂ ይርጋለም ተው እንጂ ይፍት ጨዋታው ካርታ ጥሎ መልቀም ነው ወይስ እፍ ይያሉ ኬን ማስቀረዝ? ይያሉ በዚህ መሰረት አንድ ነጥብ አምጥቷል። የነ አስራት ቡድን ያው አፍርት ጀምሯቸዋል እንዳንወሻሽ። እሺ በዚህ መሰረት የነ ሰገን ቡድን የነበራቸው 10 ነጥብ ላይ አንድ ጨምረውበት 11 ሆነዋል። እና አስራት እዛው 16 ላይ ናቸው ግን እየመሩ ነው። አሁን ወደሚቀጥለው ጨዋታ እንሸጋገራለን። ጨዋታ አራት። በዚህ ውድድር ተወዳዳሪው በሳህኑ ላይ ቆርኪ ካስቀመጠ በኋላ ሳህኑን በመምታት በሌላኛው እጁ በያዘው ብርጭቆ ቆርኪዎቹን ይሰበስባል። በ60 ሰከንድ ጊዜ ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል። ናይስ ናይስ ናይስ። ጨዋታው እንደቀጠለ ነው። እንደምታዩት ነው ግብ ግቡ አልተቻለም። የነሰገንም ቡድን እጃል ሰጥም ይያለ ነው። የናስራትም እየገሰገሰ ነው። አሁን በቀጥታ ወደዚህኛው ጨዋታ እንሄዳለን። አስራት አሁንም የጀመረው ከናንተ ነው ምክንያቱም እነሱ ነጥብ አምጥተዋል። ቀድም ማን ነው የሚጫወት? አ
مقدلاوي ها بقدمو بتام انتن ارجشنال اسدستشنال يكرتا ياو يكرتا شي ياو اتقال اسدستن ماشي تزغاج 3 2 1 ايزوس بايو ايزوس ايزوس اه سكند متقام نو ايزوس اه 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 كورونو كورونو ታሹ ግን ያ መበተን አይደለም ጨዋታ መበተን ቢሆን በጣም ብዙ ይቆጠራል ነበር ነገር ግን ዚብርጭቆስ ባስገባ ስለነበረ አንድ ነጥብ አስቆጥራለች እሺ ማን ተመረጠ ዋ ወሬ ወደ ዋ እሺ ተዘጋጅ ቆጥርልሻለሁ ተጀምሪያለሽ በሙሉ እንድከጭ ماشي 3 2 1 سيستم سيستم ياسفلقوال سيستم ياسفلقوال طواتاو دار لا ولا يا سنتكم تدبدبو تدبدبو سان مدبدب نو اندي جواتهم هيلن عايزش عند نقطه بس قطرالج اه بس ما سرت يا نبراچو 11 نبره 11 11 نبره اه سلازي اهو 12 هنوال اه ሳህኑን ደበደቡት ኮርኪውን ዘሩት እሺ ለማንኛውም ጨዋታው እንደቀጠለ ነው ያለነው የአፍታ ጨዋታ ላይ ነው አሁን ጊዜው የጨዋታ ነው ፍዛዜ የለም ድንዛዜ የለም ትካዜ የለም የአፍታ ጨዋታ በኢቤ ናይስ ናይስ ጥሩ ላይ ነው ያላችሁት ተወዳዳሪዎች ይሄ ዙር ጨዋታ በጣም በጣም ወሳኙ ጨዋታ ላይ ነው ልንገባ የተዘጋጀ ነው ስለዚህ በተለይ የነ ሰገን ቡድን በጣም ጠንክሮ መጫወት አለበት ለግባንዲ ለናንተ አራተኛ አ እኛ ራሳችን እንሽናለን ብራቮ ይርጋለም አ እሺ ወደሚቀጥለው ጨዋታ እንሄዳለን ጨዋታ 5 በዚህ ውድድር ተወዳዳሪው በኮዳ ውስጥ በይከጨመረ በኋላ እያሽከረከረ ወደ ተዘጋጀለት ቦታ በመሄድ
በዩን በእጁ ሳይነካ ወደ ተዘጋጀው ኮዳ ያጋባል። በ60 ሰከንድ ጊዜ ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል። ናይስ በጣም የሚገርም ነው። ጨዋታው እንደቀጠለ ነው፣ እንደተማማቀ ነው፣ ግብግቡም እንደቀጠለ ነው። ያለነው የአፍታ ጨዋታ ላይ ነው። ጊዜው የጨዋታ ነው። በጨዋታ ጊዜ ደግሞ ድብርት፣ ድንዛዜ፣ ፍዛዜ፣ ትካዜ ያለ የአፍታ ጨዋታ በኢቤስ። እሺ፣ ይሄኛው ዙር ጨዋታ የመጀመሪያው ዙር የመጨረሻው ጨዋታ ነው። ስለዚህ አንደኛው ወድቆ አንደኛው የሚያልፍበት ጨዋታ ስለሆነ በዛ ላይ የነሰገን ዝቅ ያለ ነጥብ ነው ያዛችሁት። በዚህኛው ጨዋታ በጣም ነጥብ መሸመት አለባችሁ አይደል? ስለዚህ አሁን በቀጥታ ወደ ጨዋታው እንገባለን። ይሄን ጨዋታ ከናስራት ቡድን ነው የምንጀምረው። ማን ይጫወት? ማን ይጫወት? ጌታውን ተመርጧል። ጌታውን ተዘጋጅ ጌታው። 3 2 1 እሺ ያ አንዳያችሁት ነው። አካሄዱ በጣም ያስፈራ ነበር። እንዳለ እዚህ ውስጥ ያሉትን ዛውስ ጨመረው ብዬ ነበር። በሶስቱም ውስጥ አንድ አንድ በማስገባት 3 ነጥብ። አንደኛው ውስጥ 2 ነው ያስገባ። አሳዝናችሁ ምን ነው? እሺ 4 ነጥብ 4 ነጥብ አራት ነጥብ። በጣም አሪፍ። እሺ አሁን ይሄንን ጨዋታ የነ ሰገን ቡድን ይጫወታል። ማን ተመረጠ? ራስ ሰገን። በጣም ጥሩ ነው። እሺ ወይ ተዘጋጂ። 3 2 1 የመጨረሻው አይቆጠር። የመጨረሻው አይቆጠር ግን አያያዝ
እንዴት እንደሆነ በጣም ጥሩ ነው ሰገን በዚህኛው ጨዋታ በጣም በቃ በሚገርም ሁኔታ ተጫውታ እንደነገርኳችሁ 7 ነጥብ አስቆጥራ ነበር ማለት 7ኛው በዳኞች አቆጣጥር ፍሽካው ከተነፋ በኋላ ኦፍሳይድ በመግባት ያስቆጠረችው ስለሆነ አንዱ ይቀነስና 6 ነጥብ ጥሩ ነው የና አስራት ቡድን ደግሞ በተጫዋቻቸው በጌታነህ አማካኝነት ተጫውተው 4 ነጥብ ማስቆጠራቸውን ቀደም ተነጋግረናል በዚህ መሰረት ሁለቱ ቡድኖች በየግላቸው ተጫውተው በጣም ከፍተኛ ግብግብና ትንቅንቅ ተካሂዶ የነበራቸው ላይ የነሰገን ቡድን 12 ነበራችሁ 6 ሲጨምሩበት 18 ሆነዋል የና አስራት ቡድን 17 ነበረው 4 ሲጨምሩበት 21 ምንድነው ብር እየቆጠርከ ነው ወይስ አጨብጭብ በደንብ አስ አንድ ያጨብጭብ በደንብ አጨብጭብ ያው እንደ ደንቡ በደንቡ መሰረት የነሰገን ቡድን ወደሚቀጥለው ጨዋታ ሳይሸጋገር ቀርቷል ለጨዋታው ድምቀት ሲሉ ግን ዛው ተቀምጠው ሄለን ፈገግ በይ እንጂ እንዴ አይዞሽ ዛው ተቀምጣችሁ መደገፍ ተቀጥላላችሁ አሁን ወደና አስራት ቡድን እንመጣና የና አስራት ቡድን በዚህኛው ጨዋታ ባመጣው ከፍተኛ ነጥብ አማካኝነት ያመጡት ነጥብ አክዋርተዋቸው እና አስራት ራሱ አቀማመጡ እዛው እንደነበረ አይታችሁታል ዘና ብሎ በዚህ መሰረት እንግዲህ የነ አስራት ቡድን የ5000 ብር አሸናፊ ሆኗል እነን 5000 ብር ቆጥረው የግላቸው ማድረጋቸው እርግጠኛ ሆነዋል ግን ወደሚቀጥለው ዙር ለመሸጋገር የነሱ ፈቃደኝነት ይጠየቃል ብሩን ይዛችሁ ማርጋችሁ ትሄዳላችሁ ወይንስ የሚቀጥሉትን ጨዋታዎች ትጫወታላችሁ ጉባኤው እሺ ምን ወሰናችሁ እንጫወታለን ብለዋል ሞራል ስጧቸው እንጂ እሺ አው እንግዲህ በዚህ መሰረት ወደ ሁለተኛው ዙር ጨዋታ እንጫወታለን በማለታቸው ልንሸጋገር ነው ወደ ሁለተኛው ዙር ጨዋታ በቀጥታ ከማለፋችን በፊት ሁለተኛው ዙር ላይ ስላለው ነገር አስረዳቸዋለሁ አሁን በዚህ በሁለተኛው ዙር ጨዋታ ያለው ይሄ ዙር አንድ ጨዋታ ነው ግን በስሩ በርካታ ነጥቦች አሉት እነዛ ነጥቦች እያንዳንዳቸው 1000 ብር የማስገኘት አቅም አላቸው ስለዚህ ይበለውና 10 ነጥብ ብታስቆጥሩ 10000 ብር ይኖራችኋል ማለት ነው ከባለፈው ጋር ተደምሮ 15 ገባላችሁ ሶስተኛው ዙር ላይ ምን ይገጥማችኋል ስንደርስበት እንነጋገራለን አሁን በቀጥታ ወደ ጨዋታው እንሸጋገራለን ጨዋታ 6 በዚህ ውድድር ተወዳዳሪው እጆቹን ጭንቅላቱ ላይ ካደረገ በኋላ በጡንቻዎቹ ላይ በገመድ የታሰሩትን ኳሶች በመጠቀም በግራና በቀኝ ውሃ ተሞልተው የተቀመጡትን ኮዳዎች እየመታ ይጥላል። እጁን ከጭንቅላቱ አውርዶ የመታው ኳስ ነጥብ አይቆጠርም። ይህንን ድርጊት በ60 ሰከንድ ውስጥ ማከናወን አሸናፊ ያደርጋል። ናይስ ያው እንደምታዩት ነው እንደነገርናችሁ ነው የአፍታ ጨዋታ በየትኛውም የእድሜ ክልል የምትመለከቱት የአፍታ ጨዋታ አሁን ይሄንን ጨዋታ የነ አስራት ቡድን ሊጫወት ነው ማን ተመረጠ መቅደላዊት ተመርጣለች
ተዘጋጃው አሁን ተዘጋጅ ቆጥረልሻለሁ 3 2 1 በዩ በዩ ሰከንድ ተጠቀሚ ጥሩ ነው ጥሩ ነው ጥሩ ነው አው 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 ላ ላ ላ ዳ አው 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 መስመ አው ሰከንድ ተጠቀሚ ሰከንድ ተጠቀሚ መግዲ መግደላዊት እንትን አንዳንድ ቦታዎች ላይ ቆየሽ ማለት አጎንብሰሽ ማለት ነው መብራቶቹን እያያያቸው ነበር እንዴ አጫውትሽ እሺ በጣም ጥሩ ነው እንደ ተመለከታችሁት መብራቶቹ ብልጭ ብልጭ ሲሉ እነሱ ላይ እሺ ግን በጣም በሚገርም ሁኔታ ሁለቱን ዘረራ የ2000 ብር ባለቤት ሆናለች በዚህ መሰረት 5000 ብር ነበራቸው 2000 ብር ሲጨምሩበት 7000 ብር አሁን ስለ ሶስተኛው ዙር አሁን ልንገራችሁ ምክንያቱም ሶስተኛው ዙር ጨዋታ ልትጫወቱ ነው አቀማመጣችሁ ያው እንደነገርኳችሁ በጣም ደስ ይላል አስተያየታችሁም እንደዛው 7000 ብር አላችሁ አሁን ይሄ 7000 ብር በሶስተኛው ዙር ጨዋታ 14000 ብር የመግባት እድል አለው እሺ በሉኝ እሺ ነገር ግን ይሄንን የሶስተኛውን ዙር ጨዋታ በትክክልና በአግባቡ በቅልጥፍና በተሰጣችሁ የ60 ሰከንድ ጊዜ ውስጥ ካልተወጣችሁት 14000 ብር ይቀራል 7000 ብር ሊቀር ይችላል ይሄንን ስነግራችሁ ያዘንኩ ነው አስራት ግልጽ ነው ለመጫወት ተዘጋጅታችኋል እስቲ የመጨረሻውን ዙር ከመጫወታችን በፊት አዲስ ስራ ከፊልም ጋር በተያያዘ አዲስ ስራ እንዳለ ሰምቻለሁ እስቲ ስለሱ ነገር መቼ ይወጣል እንዴት ይወጣል ሚለውን ነገር ሁለት ናቸው ሁለት ናቸው ሁለት ፊልሞች ናቸው እሺ በኩል ጊዜ ላይ ነው የተሰሩት አንደኛው ወደ መጠናቀቁ ነው አንደኛው ደግሞ ቀረጻ ወደ ማጠናቀቅ ነውና ሁለቱም በቅርቡ ስለዚህ በቅርቡ በሁለት ተከታታይ ፊልሞች እናገኛለን ማለት ነው በጣም ደስ ይላል ወደ ሶስተኛው ዙርና ወደ መጨረሻው ጨዋታ እንሸጋገራለን ጨዋታ 7 በዚህ ውድድር ተወዳዳሪው የተሰጡትን ጠርሙሶች ከደረደረ በኋላ በላያቸው ላይ ማስመሪያ በማድረግ ቡሾቹን አስተካክሎ በትንፋሹ ያንቀሳቀሰ የተዘጋጀው መያዣ ውስጥ መክተት አለበት ድርጊቱን በ60 ሰከንድ ጊዜ ውስጥ ማጠናቀቅ አሸናፊ ያደርጋል በጣም ጥሩ ነው አሁን የመጨረሻው ዙር ጨዋታ ላይ ተገናኝተናል ማስመሪያ ጠርሙስ ቡሽ እና ብርጭቆ ተገናኝተዋል እንትን ቀደም ያያየን ሲታይ ሰገን አለች ይህን ጨዋታ እኔ የኛ ነበር አለች የበይ ተመልካች ሆኗል እንዴ እሺ አሁን የና አስራት ቡድን ይህንን ጨዋታ ይጫወታል በጣም ወሳኙ ጨዋታቸው ነው ማን ይጫወት አስራት አሁን ነው ኮችነቴን ማሳየት ያለብኝ አስራት ራሱ ተመልኳል እሺ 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 የታነን የተወረጠ ተዘጋጅ 3 2 1
60 ሰከንድ ነገሮችን በጊዜና በወቅቱ መከወን ልኬት መመጠን በጣም ጥሩ ነው በጣም ጥሩ ነው ሰከንድ ተጠቀም የሰከንድ ጨዋታ ነው አዎ 40 ሰከንድ አለ ጥሩ ነው አዎ لا لمن يوم نفاس على ايه ولاد ايه ولاد سمتاتشوال نفاس على على مكنيات انا جن يتراوت لا ادناقوت لا مغسا نبر يتراو بقى كن وسركبي كافي امال انت نه طرو نو مالت ايه امثلكاو متمتناو منامن نجر ጥሩ ሙያት ጥሩ እንደሆን እዛ ላይ ታስተውቃለህ ግን ነጥብ አልመጣ እስቲ ከንፋሱ ሌላ ምን ትላለህ 7000 ብራችንን እየሰጠናል አንዴ አህ 7000 ብራችንን በቃ ባዘኔ ታስጡን አንዴ አይ ሞቅ አርገውና ተናገር በድፈት ተናገር በደም እ ሸም ይዘኝ አረ እባክህ በቦታ 7000 ብራችንን ስጡን ይላል እንዴ አ አ አ በጣም ዞር እንትን አለው በጣም ተሰማው ተቆጨና እ የቆጨው ቆጨው በቃ እዛ ጋር መሄድ ፈራ ወደ አሰልጣኙ ወደ አዝራት ጋር በነገራችን ላይ አሁን የተቀበልከው አቀባበል በፈገግታና በጣም በሰላማዊ መንገድ ስለተቀበልከው ደስ ብሎታል በጣም ጥሩ ነው እንግዲህ የዛሬው የአፍታ ጨዋታ ይሄንን ይመስል ነበር ተወዳዳሪዎች ወደዚህ እንዲመጡ በአክብሮት ይጋብዛሉ አሁን መምጣት ይችላል አሁን መምጣት ይችላልላችሁ አስራት ዚጋ ሰገን እንግዲህ አፍታጫዋታ የዛሬው ይሄንን ይመስል ነበር ሰገንና አስራትን አገናኝቶ በጣም ሞቅ ያለ ጨዋታ አካሂደን ነጌታነህ ነመቅደላዊት ነይርጋለም ነሄለን በጣም እናመሰግናለን አብራውን ስለተጫወቱ አንዲሁም ደሞ ኮኮቦቻችን ሰገን ሁሁሁ እስቲ አንቺ በይው በእናት አንቺ በይው አንቺ በይው በይው ሰገን በጣም እናመሰግናለን አስራትንም ሰገንንም ጥሪያችንን አክብራችሁ ከኛ ጋር ወዳችሁ ፈቅዳችሁ በአፍታ ጨዋታ ከኛ ጋር ተጫውታችሁ ከአፍታ ጨዋታ ቤተሰቦች ጋር ዘና ያለ ጊዜ ስለነበረን ምስጋናችን ልባዊ ነው በየቤታችሁ በኢቢኤስ ቴሌቪዥን የምትመለከቱን አሁን የፌስቡክ ፎቶ እናነሳለን አሽ እናመሰግናለን እንግዲህ የዛሬው የአፍታ ጨዋታ በዚህ ተጠናቋል ስለነበረን ቆይታ ምስጋናችን በድጋሚ ልባዊ ነው በየቤታችሁ ያላችሁ እንዲሁም ደግሞ እዚህ በስቱዲዮ ተገኝታችሁ ቀጥታ ሳቁን እንደወረደ አብራችሁን የሳቃችሁ ሁሉ ሁሌ ሳቁ በጣም እናመሰግናለን በተመልካችነትም ሆነ በተወዳዳሪነት ለመሳተፍ የምትፈልጉ የአፍታ ጨዋታ ፌስቡክ ፔጃችን ላይ አስተውጹ ተመሳስለው የተሰሩ የአፍታ ጨዋታ ፌስቡኮች እንዳሉ ደርሰንበታል በመሆኑም አሁን ምን ነግራችሁ ኦሪጅናሉ ነው ይሄ ከስር የተጻፈው ማለት ነው YAC @YACEBS በሚለው ሰርች ስታረጉ የሚመጣው የአፍታ ጨዋታ ፔጅ ትክክለኛው የኛ ፔጅ መሆኑን እናረጋግጥላችኋለን እዛ ላይ ኢንቦክስ እንድታደርጉ አድራሻችሁን ስልካችሁን ባክብሮት ጋብዘናችኋል እንወዳችኋለን የዛሬው
በዚሁ ተጠናቀቀ። ቻው። Thank you. Thank you. Thank you. Thank you. Thank you. Thank you. Thank you.